ሰላም ተናስጥልን የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የኦንላይን ዜናዎች ወደ እናንተ አደርሳለሁ ሰለሞን አሰፌ ነኝ ቆዩ ወደ ቀዳሚው ዜና አልፋለሁ ኢትዮጵያና ኡጋንዳ በምስራቅ አፍሪካ ሰላምና ደህንነት ላይ ሊመክሩ ነው የኡጋንዳ የውጭ ጉዳይ ሚኒስትር ዴታ ኦኬሎ ኦርም እንዲሁም የሀገሪቱ የምድር ኃይል ዋና አዛዥ የፕሬዝዳንት ዮሪ ሙሴቬኒ የልዩ ኦፕሬሽን ከፍተኛ አማካሪ የሆኑት ሌትናል ጀነራል ሞሆዜ ኩሩቢ ጋባንን ጨምሮ ሌሎች የደህንነትና ወታደራዊ ከፍተኛ አመራሮችን ያካተተ የልዑካን ቡድን ለይፋዊ የስራ ጉብኝት አዲስ አበባ ገብቷል ለልዑካን ቡድኑ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ነህን ጨምሮ የአገልግሎት መስሪያ ቤቱ ከፍተኛ አመራሮች አቀባበል አድርገውለታል የልዑካን ቡድኑ በሚኖረው ቆይታም ከኢትዮጵያ አቻው ጋር ኢትዮጵያና ኡጋንዳ በምስራቅ አፍሪካ ሰላምና ደህንነትን ለማረጋገጥ እንዲሁም ሽብርተኝነትን ለመከላከል የሚያደርጓቸውን የትብብር ስራዎችን ለማጠናከር የሚያግዝ ውይይት ይደረጋል ተብሎ ይጠበቃል ሻደ የጎብኚዎች መዳረሻ ለማድረግ እንደሚሰራ የአማራ ክልል መንግስት አስታወቀ ሻደይ በሰቆታ ከተማ እየተከበረ ይገኛል በአሉ ላይ የእንኳን አደረሳችሁ መልእክት ያስተላለፉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ሻደይ በዓልን በማስተዋወቅ የጎብኚዎች መዳረሻ ለማድረግ ከፌዴራል መንግስት ጋር ይሰራል ብለዋል ርዕሰ መስተዳደሩ ባለፉት የተወሰኑ ዓመታት በኮሮና ወረርሽኝና በጦርነት ምክንያት ሳይከበር የቆየው ውብና ድንቅ ባህላችንን እንደገና መልሰን ማክበር መቻላችን የተሰማኝን ደስታ መግለጽ እፈልጋለሁ እንኳን ደስ ያላችሁ እንኳን ደስ ያለን ብለዋል ዶክተር ይልቃል ከጀግናው የመከላከያ ሰራዊትና ልዩ ኃይል ጋር በመሆን ህዝባችን ደጀን ሆኖ የሀገራችንን አንድነት ለመጠበቅ ከፍተኛ ተጋድሎ እየተደረገ ይገኛል ብለዋል ትግላችን አላለቀምና ነጽ ያሉጡ አካባቢዎቻችንን ከጠላት ነፃ ለማውጣት ይህ የጀግንነት ተሳትፎ እንዲቀጥል መልእክት አስተላልፋለሁ ነው ያሉት የምንታገለው የትግራይ ህዝብን ከአሸባሪ ህውሀት ነፃ እንዲወጣ ጭምረም ነው ሲሉ ርዕሰ መስተዳድሩ መልእክት አስተላልፈዋል ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ምርጫ በእጩነት የቀረቡት አቶ መላኩ ፋንታ ፕሬዝዳንታዊ ምርጫውን ካሸነፉ ሊሰሯቸው ያሰቧቸውን የትኩረት አቅጣጫዎች ይፋ አድርገዋል ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንታዊ ምርጫ በእጩነት የቀረቡት አቶ መላኩ ፋንታም መግለጫ ሰጥተዋል አቶ መላኩ ፋንታ በፊት የተደረጉ ምርጫዎችን በተመለከተ ብዙ ብልሾ አሰራሮች መኖራቸውን በሰነድና በሰው ማስረጃ አረጋግጫለሁ ብለዋል ይህ ነገር ለእግር ኳሱ እድገት ስለማይበጅ ሁሉም ባለድርሻ አካላት ሊታገሉት ይገባል ነው ያሉት ሀሳብ እንጂ ኔትወርክ ገንዘብ አካባቢ ና ዘርተኮር ምርጫ መቆም አለበት በተለይም በምርጫው ቀጥተኛ ተሳትፎ ያላቸው የጉባኤ አባላት በገንዘብ ከመገዛት መውጣት አለባቸው ነው ያሉት ምርጫውን እንደሚያሸንፉ ያላቸውን እምነት የገለጹት አቶ መላኩ ፋንታ ፕሬዝደንታዊ የምርጫውን ካሸነፉ ሊሰሯቸው ያሰባቸውን። የትኩረት አቅጣጫዎችንም በሰፊው አንስተዋል እግር ኳሱም በጠንካራ ቢዝነስ ሞዴል ከተመራ ትልቅ የሆነ ሀገራዊ ተጽዕኖ እንደሚፈጥር የዓለም አቀፍ ተሞክሮን አንስተውም ነው አቶ መላኩ ሀሳብ የሰጡት ኢትዮጵያ የካፍ መስራች ብትሆንም አለም እየተጠቀመበት ካለው ትልቅ የእግር ኳስ አቅም መጠቀም አልቻለችም ብለዋል በሀገሪቱ ያለውን ሰፊ አቅም ወጣቶችን የሰለጠነ የሰው ኃይልና ሌሎችንም በቅንጅትና በአግባቡ መጠቀም ከተቻለ አለም ወደ ደረሰበት ደረጃ በቀላሉ ከፍ ማለት ይቻላል ብለዋል ቀደም ባሉት አመታት በካፊ መሪነት ቦታ ኢትዮጵያ ያላትን ተጽዕኖ ፈጣሪነት ያነሱት አቶ መላኩ ፋንታ አሁን ለመሠረተችው ውድድር እየራቀች ስለመምጣቷ የብሔራዊ ቡድን ውጤት በማንሳት እውነታው ላይ የተመሰረተ ሀሳብም አቅርበዋል የአማራ ወጣቶች ማህበር አምስተኛው ዙር ሁለተኛ አመት ሁለተኛ መደበኛ ጉባኤውን በሰቆጣ ከተማ አካሂዷል በክልሉ ብሎም በሀገሪቱ ላይ በበጎ ተግባራት ላይ በመሰማራት ምክንያታዊና ለስራ የሚተጋ ወጣት ለመፍጠር አለሙ የሚሰራው የአማራ ወጣቶች ማህበር አምስተኛ ዙር ሁለተኛ አመት ሁለተኛ መደበኛ ጉባኤውን በሰቆጣ ከተማ አካሂዷል ጉባኤው በሰቆጣ ከተማ በድምቀት የሚከበረውን የሻደይ በዓል ምክንያት በማድረግ የተካሄደ ሲሆን አባል ወጣቶች የአካባቢውን ባህል ና ወግ እንዲሁም ህዝቡ ያለበትን የኢኮኖሚና የመሠረተ ልማት ችግር ለመመልከት ያስቻላቸው እንደሆነም ተነግሯል ዜናዎቻችን ቀጥለዋል ወደ ውጭ ዘገባዎች አልፋለሁ አሜሪካና ደቡብ ኮሪያ ትልቅ የተባለለትን ወታደራዊ ልምምድ ጀምረዋል አሜሪካና ደቡብ ኮሪያ ከአመታት በኋላ ትልቅ የተባለለትን ወታደራዊ ልምምድ እያካሄዱ መሆኑ ተሰምቷል ሀገራቱ የጀመሩት ወታደራዊ ልምምድ ሰሜን ኮሪያ የጦር መሳሪያ ሙከራ ለማድረግ ከአጋሮቿ ጋር ዝግጅቷን ለማጠናከር እየጣረች ባለችበት ወቅት ነው ተብሏል ቁልቺ የነፃነት ጋሻ ተብሎ የተሰየመው ና በፈረንጆቹ መስከረማንድ የሚጠናቀቀው አመታዊ የበጋ ልምምድ የደቡብ ኮሪያው ፕሬዝዳንት የጋራ ወታደራዊ ልምምዶችን መደበኛ ለማድረግ ና ከሰሜን ኮሪያ ሊቃጣ የሚችለውን ጥቃትም ለመከላከል ቃል ከገቡ በኋላ የመጣ ዝግጅት ነው ሲል ቢቢሲ ዘግቧል የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ኦንላይን ዝግጅት ክፍል ወደ እናንተ ያደረስ ናቸው የዕለቱ ዋና ዋና ዜናዎች የተከታተላቸኋቸውን ይመስሉ ነበር ሰለሞን አስፌ ነበርኩ ጠናስጥልን